ኢትዮ ሄልዝ የተሰኘ በሕክምና መገልገያዎችና የመድኃኒት አቅርቦት እንዲሁም የጤና እንክብካቤ አገልግሎት ቴክኖሎጂና ግብአቶች ላይ ትኩረቱን ያደረገ ዓለም አቀፍ አውደርዕይና ጉባኤ በአዲስ አበባ ለስድስተኛ ጊዜ ይካሄዳል ተብሏል። የዚህ ዓለም አቀፍ አውደርዕይና ጉባኤ ጋዜጣዊ መግለጫ የባንግላዴሽና የህንድ ኤምባሲ ኮሜርሻል ካውንስለሮች፣ የፋርማሲውቲካልና የሕክምና መገልገያ አምራቾች ባሉበት ተካሂዷል። አውደርዕይና ጉባኤው ለዘርፉ ልማት በሚያደርገው ትልቅ ጥረት ውስጥ በዘርፉ ተዋናዮች መካከል የንግድ ልውውጥን በማሳደግ የገበያ ትስስር ለመፍጠርና አዳዲስ ቴክኖሎጂዎችን ለማስተዋወቅ ወቂ የውቀት ሽግግርን በማምጣት ትልቅ ድር የሚፈጥር ነው ተብሎለታል። በአሁኑ ወቅት 16600 የጤና ኬላዎች፣ 3778 የጤና ጣቢያዎችና 4110 የመንግስት ሆስፒታሎች በአገልግሎት ላይ እንዳሉ መረጃዎች ያመለክታሉ። ባለሙያዎችን ለማፍራት በተደረገው ጥረት በሺዎች የሚቆጠሩ ባለሙያዎች በየአመቱ በማስመረቅ የባለሙያውን ከሰው ጋር ያለውን ምጣኔ ወደ 2.1 ሰዎች ማሳደግ ተችሏል ተብሏል። አያይዞም ከዚህ ቀደም ከአምስት ዓመት በታች የህጻናት ሞትን ወደ 59 መቀነስ የተቻለ ሲሆን የአማካይ የእድሜ ጣሪያን ወደ 66.6 መድረስ ተችሏል የተባለው። የጤና ዘርፉም የመንግስትን አጠቃላይ ውጪ በ2012 ከነበረው 12% በ2013 ወደ 12% ከፍ ያለ ሲሆን የመድኃኒት ግዥም በ2009 ከነበረበት 4.8 ቢሊዮን በ2013 በጀት ዓመት ወደ 17.2 ቢሊዮን ማደግ መቻሉ ተገልጿል። መንግስት ለዚህ ኢንዱስትሪ ፓርክም ሰርቶ አዘጋጅቷል። በጣም ቅርብ የሆነ ከአየር መንገዳችን በ5-4 ኪሎ ሜትር የሚገኝ ኢንዱስትሪ ፓርክ ተዘጋጅበት ሁኔታ ስላለ ከ8 ሀገራት የተውጣጡ ከባንግላዴሽ፣ ህንድ፣ ጆርዳን፣ ሱዳን፣ ደቡብ አፍሪካ፣ ታይላንድ፣ ቱርክና የተባበሩት አረብ ኤምሬትስን ጨምሮ የጉባኤው ተሳታፊዎች ጋር በጋራ ለመስራት የቴክኖሎጂ ሽግግርን ለማድረግ የንግድ ትርኢቱ መከፈት የተጠባበቁ ይገኛሉ ተብሏል። ሁነቱ በዘርፉ የተሰማሩ የንግድ ባለሙያዎችን በአንድ ላይ በማሰባሰብ በዘርፉ ለተጋረጡ ፈተናዎች የመፍትሄ አቅጣጫዎች ላይ ውይይት የሚያደርጉበት ሁኔታ ከማመቻቸት ባሻገር የተለያዩ ባለድርሻ አካላት አዲስ የሆነ ውጤታማ ትብብር የሚፈጥሩበትና የግልና የመንግስት አጋርነትን ማጠናከር የሚቻልበት ሁኔታን የሚተዋወቅበት ፕሮግራም ነው ተብሏል። ከ60 በላይ የሚሆኑ የውጭ ሀገራት ኩባንያዎች ይሳተፋሉ እዚህ ፕሮግራም ላይ። እነዚህ የሚመጡ የውጭ ሀገራት ድርጅቶች አገር ውስጥ ካሉ በገበያ ሰንሰለቱ ላይ ካሉ ድርጅቶች ጋር በጋራ በመሆን አዳዲስ ኩባንያዎችን እንዲያቋቁሙ ማድረግ ከተቻለ ያለውን የምርት እጥረት መቅረፍ ይቻላል የሚል እምነት አለ። የአውደሪውና ጉባኤው አዘጋጅ የፕራና ኢንቨስትመንት መስራች አቶ ነብዩ ለማላሻም እንደገለጹት ከሆነ በዘርፉ ባለድርሻ አካላት ላይ ያለው ግንኙነት አናሳ በመሆኑ ይህን መድረክ ማዘጋጀት አስፈላጊ ነው ብለዋል። ለባገሪቱ ውስጥ ተደራሽነት እየጨመረ ይመጣል። ፍላጎትም እያደገ ከመምጣቱ አንጻር በተለይም ከሕክምና አገልግሎት ጥራት ጋር ተያይዞ ያለው ፍላጎት በከፍተኛ ሁኔታ እየጨመረ ከመምጣቱ አንጻር አገር ውስጥ ያለው አገልግሎት ማደግ መቻል አለበት። እሱን ለማሳደግ ደግሞ አዳዲስ ቴክኖሎጂዎችን፣ አዳዲስ የአሰራር ሂደቶችን፣ አዳዲስ የሕክምና ጥበቦችን እንዲሁም ደግሞ ሐኪሞች ያላቸውን እውቀት ግንዛቤ ማሳደግ የሚችሉበትን የሙያ ማገልበቻዎች ማዘጋጀት ያስፈልጋል። ገበያ ውስጥ ያለው የመድኃኒት አቅርቦት አናሳ በመሆኑ ይህንን ለመቅረፍ ሁነቱ አይነተኛ ሚና ይጫወታልም ነው ያሉት። አቅርቦት ላይ ያሉት ገበያ ላይ ያሉት የመድኃኒቶች ብዛት በጣም ትንሽ ነው መንግስት ከሚፈልገው አንጻር እና ከተለያዩ ጉዳዮች አሉት የተለያዩ ምክንያቶች አሉት። ከዛ አንጻር አብዛኞቹ አስመጪዎች ወደ ሀገር ውስጥ እያስመጧቸው ያሉት ምርቶች በፊት ሀገር ውስጥ የተመዘገቡ መድኃኒቶች ናቸው። አዳዲስ መድኃኒቶችን የማስመዝገብ ሂደቱ በጣም ተዳክሟል። ስለዚህ ይህንን ለማድረግ ምን ማድረግ ያስፈልጋል? የሀገር ውስጥ ድርጅቶች ውጭ ሀገር ሄደው ኩባንያ ፈልገው ለእነሱ የሚስማማውን መርጠው ለማምጣትና ለማስመዝገብ ያላቸው አቅምም ፍላጎትም ደካማ ስለሆነ አዳዲስ ምርት ያላቸውን ኩባንያዎች ከውጭ ሀገራት ብናመጣ በስፋት በጥልቀት ወደ ሀገር ውስጥ ያለውን የሚመዘገቡ መድኃኒቶችን ቁጥር በመጨመር አቅርቦቱ ማሻሻል ይቻላል የሚል እምነት አለ። በአውደሪውና ጉባኤው መድኃኒቶችን ለሕክምና ባለሙያዎች በማስተዋወቅ የመድኃኒትን ውድነትን ለመቀነስ መልካም እድል የሚፈጥር መሆኑንም ጠቅሰዋል። እንግዲህ አሁን እንደምታዩት የመድኃኒት ውድነት አለ በተለያዩ ሁኔታዎች። እንግዲህ ይሄ መድኃኒቶቹ የሚመጡበት ሀገር ይወስነዋል። እዚህ ለምሳሌ ዘንድሮ ባንግላዴሽ በብሔራዊ ተሳትፎ ደረጃ መጥቷል። ባንግላዴሾች እንዲሳተፉ በጣም ከፍተኛ ጥረት አድርገናል። ለምን? በዘርፉ ከፍተኛ እድገት እያስመዘገበች ያለች ሀገር ነች። በቅርብ ዓመታት ነው የጀመሩት የፋርማሲካል ኢንዱስትሪያቸው፣ ግን በአጭር ዓመታት ውስጥ ከመቶ በላይ የሚሆኑ ሀገሮች ላይ ኤክስፖርት ማድረግ ችሏል። በአውሮፓ የሚመረቱ እስከ 80-90 ሺህ ዶላር የሚሸጡ መድኃኒቶችን ከባንግላዴሽ በ20ና በ60 ዶላር ማግኘት የሚቻልበት እድል አለ። እዚህ እነዚህን ኩባንያዎች ጎትኩተን ስናመጣ አንዱ አላማችን አቅርቦት ላይ ያለውን ችግር ለመቅረፍ ከዛም አልፎ ደግሞ ዋጋ ንረቱንም ላይ ያለውን ችግርም ለመቅረፍ የምናደርገው ጥረት አካል በዘርፉ የተሰማሩ
አምራቾች አስመጪዎች እንዲሁም አከፋፋዮች እና አገልግሎት ሰጪዎች የህክምና ተቋማትን እንዲሁም በእነዚህ የሙያ መስኮች እንዲሁም የንግድ መስኮች ተሰማርተው የሚሰሩ የህክምና ባለሙያዎች መጥተው እዚህ ፕሮግራም ላይ ከአገር ውስጥም ከውጭ ሀገር ያሉት ኩባንያዎች ጋር እንዲገናኙ፣ አዳዲስ ቴክኖሎጂ እንዲተዋወቁ፣ የእውቀት ሽግግር ማግኘት እንዲችሉ፣ ኢትዮጵያ ውስጥ የሌሉ መድኃኒቶችን ማስመጣት እና ለህብረተሰቡ አገልግሎት መስጠት እንዲችሉ እናሳስባለን።